መጽሐፍ ቅዱሳችንን አውጥተን ምንም ትገኘ መጽሐፈ ከኛ ጉልጉሉ ባፈኔ ኢሳይያስ 61 በጌታ በኢየሱስ ስም አነባለሁ። ኢሳይያስ ጃታ ቤተኮ ፈቃጎፍ ኢየሱስ ይነንብሻ። መጀመሪያ በአማርኛ አነባለሁ። ዘልከባ አማርኛ ፈንዱ ቢፈማ ወንድማችን በኦሮምኛ ያነባል። እቺ ወዲያ ደግሞ አፋኖሮሞ ትንብሻ። የጌታ የእግዚአብሔር መንፈስ በእኔ ላይ ነው፣ ለድሆች የምስራችን እሰብክ ዘንድ እግዚአብሔር ቀብቶኛልና፣ ልባቸው የተሰበረውን እጠግን ዘንድ፣ ለተማረኩትም ነጻነትን፣ ለታሰሩትም መፈታትን እናገር ዘንድ ልኮኛል። የተወደደችውን የእግዚአብሔርን ዓመት አምላካችንም የሚበቀልበትን ቀን እናገር ዘንድ፣ የሚያለቅሱትንም ሁሉ አጽናና ዘንድ፣ እግዚአብሔር ለክብሩ የተከላቸው የጽድቅ ዛፎች እንዲባሉ ለጽዮን አልቃሾች አደርግላቸው ዘንድ፣ በአመድ ፈንታ አክሊልን፣ በለቅሶም ፈንታ የደስታን ዘይት፣ በሐዘንም መንፈስ ፈንታ የምስጋናን መጎናጸፊያ ሰጣቸው ዘንድ ልኮኛል። አፉሪ ዋቀዮ ጎፍታ አነረጅራ ሰገሌ ምስራቸው ወረገደ ደሞቲ አከን ህሙፍ ዋቀዮ ነድቤራ ወረገደን ወረገራን ኢሳኒ ጨቤ አከን ፈይሱፍ ወረቦጂ አመነቲ ገዲፈሙ ወረሂ ደመነቲ ሺከሙ አከን ለብሱፍ እንነ ኤርጌራ ወጋ ዋቀዮ ብራቲ ጃለተቤ ፉደተሜ ጉያ ዋቀዮ ኬኛ እት ኢጃባ አፈቱ አከን ለብሱፍ ወረገደን ሁንዱማስ አከን ጀጀቤሹፍ ነኤርጌራ ወረጥዮን ከሻ ገድ ኢረጅራን ቆደ ዳራ መታቲ ፍርፍር ፈታን ኡፈተሚ ደግና መታር አከቡ ፈታን ቆደ ገዳን ዲበታን አካ ገመዳን ቆደ አፉረ ገዳስ ገመቹዳን አከ ፋርፈታን ጎቹዳፍ ነኤርጌራ ኢሳን ቅልጡ ቀጀልና ኢሰዋ ቀዮ ኡልፍነ ኢሳቲን አርግሲ ሱላፍ አበ ጀዳማኒ ሂንዋማሙ አሜን ጀዳሜ። የጌታ የእግዚአብሔር መንፈስ በእኔ ላይ ነው። አፉር ዋቀዮ ጎፍታ አነረጅራ አንድ ሰው ከኔ ጋር ይበልስቲ የጌታ የእግዚአብሔር መንፈስ በእኔ ላይ ነው። አፉር ዋቀዮ ጎፍታ አነረጅራ ሰገለን ከንሰን አደጋሙሜ ጀዳ ጉዲሳቲ አፉር ዋቀዮ ጎፍታ አነረጅራ ጀዳሜ ደበላ ጀዳሜ አልተኮ ከነሁንዱም ተአደጋሙ ጀዳሜ አፉሪ ዋቀዮ ጎፍታ አነረጅራ። ይሄ መጽሐፍ ንኩን ከተጻፈ ከ700 ዓመት በኋላ በረፈሜ ወጋዲ በቶር በቦዴ ብዙ ሰዎች የመጽሐፍ ጠቅልል እየከፈቱ ነሞኒ ባየን መረተ መጻፋ ዲገኒ በመኩራብ በእስራኤል አገር እየተሰበሰቡ መነሸገዳ እስራኤል ከሰቶ ለትቀበመኒ መጽሐፉን አንብበው ይዘጉታል። መጽሐፍ ይጨዱ ብሸኔቱ ጁ ሁሉ ጊዜ እንደሚያደርጉት እንደዚሁ ያደርጋሉ። አኩማ የራውንድ ማራውተን አኩማ ከነጎሩ ከ700 ዓመታት በኋላ ወጋዲ በቶር በቦዴ የዚህ ቃል ባለቤት አባን ሰገሌ ከና የናዝሬቱ ኢየሱስ ኢየሱስ ናዝሬት ይሄንን መጽሐፍ ተረተረው ሰገሌ ከነ ሂምበሬ ከዛ እንደዚህ ያላቸው ሰና ቦዴ ከነሬ የጌታ የእግዚአብሔር መንፈስ በኔ ላይ አፉር ዋቀዮ ጎፍታ ደረጅረሬ ለድሆች የምስራችን እናገር ዘንድ ወደዚህ ምድር መጥቻለሁ። እየይድ አጥ ምስራቸው ልባቹ ዳፈረሩ ፈረሬ በአመድ ፈንታ አክሊልን ለመስጠት ኦደ ዳራ ኮንፎል ፍረረከው ዳፍ በሐዘን መንፈስ ፈንታ የደስታን ዘይት ላፈስ ኦደ አፉረ ገዳ ዲበተ ገመቹ ዳንገላሱ ዳፍ የተጣሉትን ላነሳ ወረኩ ፈንካሱ ዳፍ ያዘኑትን ላጽናና ወረገደ ጀጀቤ ሱራ የታሰሩትን ልፈታ ወረይና መንይ ጉራፍ ዛሬ መጥቻለሁ አላቸው። ወረዱ ፈረት እንጀሬ ይሄ ቃል ዛሬ በጆሮአችሁ ተፈጸማል አላቸው። ሰገለ ኩንጉረ ከሰኒ ለተራራው ወተመት እንጀሬ የናዝሬቱ ኢየሱስ ኢየሱስ ናዝሬት በመንፈስ ቅዱስና በኃይል ተቀብቶ ሁምና ፋፉራን ዲበሜ በምድር ላይ ኃይልን ከገለጠ በኋላ ለፈረቱ ምነርኪ ሙልሼ ወዴ ይሄ በኔ ላይ ያለው መንፈስ አፉሪና ረጅሩ ኩሪ አሁን እኔ ወደ ላይ ሲሄድ አማየራውል ደሙ ስጋ በለበሰ ሁሉ ላይ ይመጣል አለ። ፎንቀበል ሰውዱ ማረቱ ዱፈረ በተለይ በመጨረሻው ዘመን ከሱ ማበረዱ ማትሞ ስጋ በለበሰ ሁሉ ላይ ፎንቀዱ ፈተውዱ ማረቲ ከመንፈሴ አፈሳለሁ። አፉሮ ኮራና ነንገላሳ ወንዶችና ሴቶች ልጆቻችሁ ኢጆሌ ከሰንዱር ማብዲራ ትንቢትን ይናገራሉ ረጅሩ በቱ ሁለታርጉ ይሄ ቃል ዛሬ በአንድ ሰው ህይወት ይፈጸማል። ሰገለ ኩነ መተኮረት ይራወተ አቤት በአንድ ሰው ህይወት በኢየሱስ ስም ይፈጸማል። ትረኛ ለመተኮረት መቃየሱ ይራወተ ያመነ ሰው ጮክ ብሎ አሜን ነው ያመነ ጉዲስ አሜን። ክርስትና ክርስቲያኑማን በምድር ላይ ካሉ ሃይማኖቶች አማንቲ ቢያፋረጅ ረከሻ አንዱ አይደለም ተኮሚቲ
ክርስትና የእግዚአብሔርን ህይወት በመንፈስ ቅዱስ በመድር ላይ መኖር ነው። ክርስቲያን ማጅረኛ ዋቀ ያፍሮ ቁልቁሉ ለበረት ጅራቹራ ክርስትና እግዚአብሔር በሰው ውስጥ ሆኖ የሚኖረው ኑሮ ነው። ክርስቲያን ማን ዋቀ ያጅረኛ ነመከሰት ጅራቱራ ክርስትና መንፈስ ቅዱስ የእግዚአብሔርን ህይወት በሰው ውስጥ የሚገልጥበት ነው። ክርስቲያን ማን ያፍሮ ቁልቁሉ ጅረኛ ዋቀ ነመከሰት ይረሙልሹራ እስከዛሬ ብቻ ልትሆን ትችላለህ። አካ ማራት ተውደነሳ ብቻን ይሆንክ መስሎ ሊሆን ይችላል። ፈቃቄ ከንጅርት ጅትበካተታ ከዛሬ ጀምሮ ግን ሐራካሰ ገሩ የእግዚአብሔር መንፈስ ባንተ ላይ ባህል ይመጣል። አፉሪ ዋቃ ዮምናን ሲረዱፋ ደካማ የነበረ ሰው ነምኒ ለደባቱሬ በመንፈስ ቅዱስ ብርታትን ያገኛል። ጀሪና አፉራ ቁልቁሉ አርጋታ የተጣለ ሰው ነምኒ ገተሜ የከበረ ሰው ይሆናል። ዛሬ ነምኒ ደቀበሰ ታራ ያመነ ሰው በኢየሱስ ስም አሜን ይባል። ነምኒ አመነ ተቆመ ጀለማ ኢየሱስን የእግዚአብሔር ቃል ሲናገር ሰገለን ዋቃ ያገበሩበት እግዚአብሔርን በመተማመን የሚተባበቁ አማነተሪ ወቀ ይወሪ ያገተን ኃይላቸውን ያድሳሉ። ሁምነሳን ያረፈቱ እንደ ንስር በክንፍ ይወጣሉ። አከጆብራቆት ሆናቸው ይወጣሉ። አይታክቱም፣ ይሄዳል፣ አይደክሙም ይላል። ይፊጉ ይሙሩቀን እንደም እንደደበሪ ኃይልህ የሚታደሰው ሁምንከ ከናረፈሙ በመንፈስ ቅዱስ ነው። አፉረ ቁልቁሉ ዳርና መንፈስ ቅዱስ ይመጣብህ። አፉሪ ቁልቁሉ ጋበዘናሉ። ድካም አይፈርድብህም። ትደደብነከ ትስትሙርተሱ ድካምህን ያግዘዋል። ደደብከ ይንፉራ በሐዘነ አይቶ አልፈህም በደከላለ እንደው ያጽናናሃል። ሲጀጀበሳ ዛሬ መንፈስ ቅዱስን የሚፈልግ ሰው ጮክ ብሎ አሜን። ሐረንም ነፉረ ቁልቁሉ በርባዱ ዘገረ ጉዳና ረመንጀራ ሃሌሉያ ሃሌሉያ። በምድር ላይ ለፈረት ብዙ አይነት በራሪ እንስሳት አሉ። ብነሽኒ በለሊያም ባየጅሩ ከሚበሩ አዋፋት ሁሉ ሲምብሮሊ በለሊያን ከሳ ንስራ ሞራ የተለየ ነው። ሪሳን ዮካን ሞጆ ብሪ አደረ ሌሎች አሞራ ዘሮች በሙሉ ሰኝኒ ጮሉሌ ከምብራን ዝናብ ሲመጣ የሮቦ ካንዱፉ መብረቅ ሲመጣ የሮባ ከካንዱፉ ይሸሸጋሉ። ሂኖከቱ በተለይ አውሎ ነፋስ ሲመጣ ከሽማሙ ቡቤ ጀባን የሙዱፉ የሚገቡበትን ያጣሉ። በከሊ ደነቡ የንስር አሞራ ግን ሪሳን ኩንገሩ ከባድ የሆነ አውሎ ነፋስ ሲመጣ ጂቅሌስ ጀባን ጋፈሩፉ ክንፎቹን ይዘረጋና ባሌ ሳድርሴ አለት ላይ ቀመጠና አጋ ከታረታዬ ንፋሱ ላይ ተኛል። ቅሌስ ጨረጪሳ ከዛ በኋላ ዝናቡንና መብረቁን ሰንጥቆ ሸናም ቦድ ቦካሰና በከካሰረ ኩቴ ከዝናብና ከደመና በላይ ይበራል። ቦካሰ ነገር ራበለልያ እግዚአብሔር እንደዚህ ይላቸዋል። ዛሬ ወቀ ይወረከሰኒ ስንጅራ እግዚአብሔርን በመተማመን የሚተባበቁ ወቀ ይወረመነ ተኒወሪ ይገሪ ኃይላቸውን ያድሳሉ። ሁምነሳን ያረፈቱ መከራቸው ላይ ተኝተው ለኮሳኒ ረጪ ሰሪ ዛሬ መብረቀውንና ዝናቡን ሰንጥቀው ሐረቦ ካረበከካኩ ተሪ ከችግራቸው በላይ ይበራሉ። ለኮሳኒ ገረረበለሊው ያ ሰው እኔ ነኝ የሚል ጮክ ብሎ አሜን። ለምኩና ረከንጀሮ አሜጀራ ከጎናቹ ያለውን ሰው ነመቡከከ ሰንጅሩ በደም ባርከ እኝ በሉት ስሪትነ ይላል ትንጀራ በቃ አሁን ልበር ነው። አማካ በለሊው ፍንጀራ ኃይሌ ሊታደስ ነው። ሁምኒ ኳራው ፍንጀራ ከፍታዬ ሊጨምር ነው። ኦርካይንስ ጎደበሉ ቢና የመንፈስ ቅዱስ ኃይል ልቀበል ነው በሉት። ሁምና ፍሮጉል ያመነ ሰው እልልታ ጭብጨባ ለጌታ። ናምን ያመነ ተኮል ለፈርከርኩተና የሰው ልጅ ኢልሚናማ እግዚአብሔር ሲፈጥረው ዋቀዮ ጋፈሰውም በኤደን ገነት ውስጥ አኖረው። ጀነተ ኤደን ከሰሰ ጅራችሽ በገን በኤደን ገነት በሚኖርበት ጊዜ ጀነተ ኤደን ከሰይሮ ጅራት ልብስ ለብሶ አያቀመን ዛሬኛ እንደምንለብሰው አከዱ ተረፈኑ ከኑ ፈተፈቴም በኩ አዳም ይለብስ የነበረው ልብስ አዳም ፈነኑ ፈታቱረ የእግዚአብሔር ክብርና ደመና ነበር። ኡልፊነው አቀዮፍ ዱሜ ሰዋቀዮቲ በመኪና ሄዶ አያቀም ኮንኮላታና ደሜም በኩ በደመና ነው ትራንስፖርት የሚያደርገው። ዱሜ ሰራ አደመቱረ የሚኖሮ ክብር ውስጥ ነው። ከንንጅላ ዙልፍረከ ሰቱረ የሰው ልጅ ኃጢያት ባደረገ ጊዜ ነልልነማ የሙጁ ቡጎሬ ከኤደን ገነት መውጣቱ ሳይሆን ጀነታይ ደቀ ሰበው ዘቶንታ የጎደለው የእግዚአብሔር ክብር ነበር። ከሪሰትነ ተውልፍረ ዋቀዮ ቱረ ለዚህ ነው የእግዚአብሔር ቃል ካናፍ ሰገለ ዋቀዮ ሁሉ ኃጢያትን ሰርቷል ሁንዱም ቱጁ ቡጎሬራ የእግዚአብሔርም ክብር ጎሏቸዋል ይላል። ኡልፍኒ ዋቀዮ ስትረተረራ ስለዚህ ሰይጣን ካናፍ ሰይጣን የሰው ልጅ ለላናማ በሚበላ ነገር አታለው ዋን ቡኛተሙን ጎምሰ ይሄንን በበላ ጊዜ የሮከነኛ አትጥ እንደ እግዚአብሔር ቶናል ብሎ አከዋቀዮታ ተጀደ ከኤደን ገነት ጀነተ ኤደን ከሳ ከእግዚአብሔር ክብር አሶጣ ኡልፊነ ዋቀዮ ከሳ ባሰ ስለዚህ እግዚአብሔር ካናፎ ዋቀዮ ሌላ ሁለተኛ አዳም አመጣ። አዳም ለመፋፍዴ የመጀመሪያው አዳም አዳምን ይጀልገባ ከለመለመ ቦታ ኢዶለሊሳ ከሳ
በጣም ከሚያምር ቦታ እንዶ በሬዳራ ከእግዚአብሔር ክብር ክልል ወልፊነ ዋቀዮ ክሰነቀሳ ተባረ ወጣ አርያሜቤ ሁለተኛው አዳም አዳምን ለፈሙ ፋሪማ ጌታችን ኢየሱስ ክርስቶስ ጎፍተን ከ ኢየሱስ ክርስቶስ አገልግሎቱን ተጃጅለሶ ከምድረ በዳ ጀመረ ለፈወና ለጀልከቤ ያ የለመደው ሰይጣን ሰይጣንን ይበረሱን እንደገና በሚበላ ነገር አመስዋኛ ተሙን ጌታችንን ሁለተኛውን አዳም ለማሳት ጎፍታ ከኛ አዳም ዘለመፋቆም ሱናፍ መጣና ፈተነው ዱፌሶ ጎሬ ይሄንን ዲንጋይ አጋከና ዳቦ አድርግልን ዳቦ ጎሪቲ ስለዚህ ኢየሱስ እንደዚህ አለ አከረረ ኢየሱስ ሰው ወንጀራ ብቻ አይኖርም ለምን ቡደን ወን ይችላል እግዚአብሔር አፍ በሚወጣው ቃል ብቻ እንጂ አለ ሰገደው ዋቀዮ ከሰበው ወለ በኤደን ገነት ጀነት ደንከ ሰጥ አታሎ የነበረው ዲያብሎስ ጎልጎም ዘኒ በረ ሰጣን አናቱ ተረከተ መታን ዘኒ ተበ ስለዚህ ከናፍ ወደ እግዚአብሔር ክብር ተመለሳችኋል ወከራውል ፍደዋቀዮ ትንዱየብሽ የእግዚአብሔር ክብር ተመለሳችኋል ከራውል ፍደዋቀዮ ትንዱየብሽ ስለዚህ እግዚአብሔር ቃል ከናፍ ሰገለን ዋቀዮ እኛ ሁላችን ሁንዱም ትገኛ በመጋረጃ በማይከደን ፊት ጎልጋዳ ፉለን ጎልጋዳ የጌታን መልክ እንደመስታወት ያብለጨለጨ ፉለ ጎፍታ ከዳዊት ትምልሽ መንፈስ ከመሆን ጌታ እንደሚደረግ ጎፍታ ፉራ ከተላለ የኢየሱስን መልክ እስክንመስል ድረስ ፉለ ኢየሱስ አመበከረ ከክብር ወደ ሌላ ክብር እንለወጣለን ከራውል ፍደዋቀዮ ትጅጅራምና አሜን ከጎናቹ ያለውን ሰው ደምቡከከ ሰጅሩ ወደ ሌላ ክብር ተለወጣለ በለው ኮልፊ ነብራት ትጅጅራም ተናሪ ደበላጀዳ ደግማቹ በሉት ደበላጀዳ ደግማቹ ተናገሩት እየተናገራቹ ይሆንባቸዋል ኦቶማዱ በታጅር ተንስሪራው ወተማ እየተናገራቹ ይሆንባቸዋል ዱበታቱ ጅር ተንስሪራው ወተማ ወደ ሌላ ክብር ሄጃለሁ ኮልፊ ነብራት ይደርበራ ወደ ሌላ ክብር ሄጃለሁ ኮልፊ ነብራት ይደርበራ ወደ ሌላ ክብር ሄጃለሁ ኮልፊ ነብራት ይደርበራ አሜን አሜን ክርስትና ክርስቲያኑማን ክርስትና የሆነው ክርስቲያኑማ ከነነተ በመንፈስ ቅዱስ ኃይል ብቻ ነው ሁምና አፉረ ቁልቁሉ ትንቆፋራ መንፈስ ቅዱስ የሌለበት ክርስትና የለም ክርስቲያኑማ ነፉሪ ቁልቁሉ ከሰንጅረጅሩ አንድ ሰው በጌታ በኢየሱስ ክርስቶስ ሲያምን ነምኔ ተቆፍታ ኢየሱስ ይትጋፋመኑ ከመንፈስ ይወለዳል አፉረ ራራለታ የእግዚአብሔር ቃል ሲናገር ሰገለን ዋቀዮ ጋፈዱበቱ ንፋስ ከየት እንደሚመጣ ወዴትም እንደሚሄድ እንደማይታወቅ ሆኖ ግለሴ ሳርፌ ሰተከደ መኩማ በከምኔ ከእግዚአብሔርም የተወለደ እንደዚህ ነው ይላል ነብይ ዋቀዮ ራለ ተዘኩማ ከነለለላ ውድቀቱ ሲነገር ኩፋቴ ዘዱ ብርዱ ብተሙ መነሳቱ ወዲያው ይነገራል ካውም ሲሰማችሁ አንዱ በተማ ዛሬ የውድቀት ዜና አይሰማችሁ ሐራ ኦዱ ኩፋቲ ወሪ ነገር ሰሪ መንፈስ ቅዱስ ይመጣባችኋል አፉሪ ቁልቁሉን ሲነራሩ ለብዙዎች መድኃኒት ትሆናላችሁ ነባባየ ፈይረታቱ አሜን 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 እኔ አኔ ለብዙ ጊዜ ይሮባየ ዳፍ አገልጋይ አይደለህም ተጃጅላሚቲ ምንም ችሎታ የለህም ደንዴት ይሁን ቀብዱ መናገርም አትችልም ተብያቃለሁ ሐሰውስ እንደንዴስ ጀደሜን ቱረ ከልጅነቴ ጀምሮ ግን ጆሉማ ኮቲካ ሸገዱ የፈጠረኝ ጌታ ጎፍታኔ ነኡሜ በአለም ሁሉ ዞረ ተሰብካለ ይለኝ ነበር አዱኛ ጉቱማ ትደም ተላለብ ናንጀረ ሰዎች ያሉኝ ሳይሆን ለይ ሰነሞኒ ናንጀረ ንቶንታኔ መንፈስ ቅዱስ ያለው ግን በህይወቴ ይሆነ ነው ያለው እኛ ፉሩ ቁልቁሉ ጀደገሩ ጅረኛ ኮረትራው ተማጅራ ሰዎች ያሉህን አይደለህም ይሰነሞኒ ሲንጀረም ይተቲ ሁኔታ ያለህን አይደለህም ይሳሊ ሲንጀረስ ምቲ አሁን ያለበት ቦታ አይደለም ይሶ አዲ ዶደ አመጀት ምቲ ሳይፈጠር የተፈጠርክበት አላማ ኦቶቢ ለፈኑ ማሚን ካዮት ቱማምቴ ዛሬ በመንፈስ ቅዱስ ትጨባበታለህ ሐራ ፉረ ቁልቁሉ ወጅ ወልቀበታ ያመነ ሰው ጮሆ አሜን